ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንኳን ደህና መጣችሁ። ዛሬ ብሩኬና ሀይሚ ታርቀዋል፣ ይቅርታዋን ተቀብሏል ማለት ነው። ከእግሩ ወድቃ ይቅርታ ብለዋለች እና ፍጼም፣ በነገራችን ላይ በጣም ጥሩ ስራ ነው የሰራኸው። ሀይሚ ደግሞ እንደዚህ አይነት ፕራንክ ካሁን በኋላ ባትሰሪ መልካም ነው። ምክንያቱም በፊትም ከነ አብርሽ ጋር ራሱ እየሰራችሁ እያለ በጣም ሀይለኛ ፕራንክ ነው ስትሰራችሁ የነበረውና አብርሽን እንደውም እንደዚህ አይነት ፕራንክ ሰርተሽ አታውቂም ምናምን ሲላት፣ እንዴ አንተ ከነ አብርሽ ጋር እየሰራሁ እያለ እኮ በጣም በሀይለኛው ነው ፕራንክ ሳደርጋችሁ ነበር ብለዋለች ማለት ነው። እና ታስታውሱ ከሆነ እንደውም ወንድሟን ያኛውን ትንሽ ማን ነበረ ስሙን ረሳሁት፣ አብርሽን ሳይሆን ያኛውን እየቃመች እያጨሰች ምናምን ላይክ ጫት እየቃመች ምናምን ነገር በጣም በሀይለኛው ፕራንክ አድርገው ነበር። እና እውነት ለመናገር ፕራንክ ማድረግ በጣም ጎበዝ ናት ሀይሚ ማለት ነው። ይዋጣላታል፣ ይሳካላታል። የምታደርጋቸው ፕራንኮች ደግሞ በጣም ጎበዝ ናት ፕራንክ ለማድረግ ማለት ነው። እና ብሩኬንም እንግዲህ 3 ቀን ነው 4 ቀን ነው ብን አድርጋ ፕራንክ ያደረገችው ማለት ነው። ደግሞ እኮ በቃ ጭክን ብላ ምናምን ነገር ምንም ከፊቷ ፕራንክ መሆኑ አያስታውቅባትም ማለት ነው። እና ሀይሚ በጣም ጎበዝ ነሽ፣ ግን ያው ፕራንክ መሆኑ መልካም ነው። ብሩኬም ደግሞ ምን ያክል እንደሚወድሽ በቃ ምን ያክል ላንቺ ክብር እንዳለው ሁላችንም አይተናል። ላንቺም እንግዲህ ያው መፈተኑ ተሳክቶልሻል፣ ፈትነሽዋል። ግን እሱ ላንቺ ያለው ክብር በጣም ይለያል። ትህትናው እንደዛም ብሎ እንኳን እንደዛ ፕራንክ አድርገሽው ከራሱ ጓደኛ ከአብሮ አደጉ ሆኖ ነገርዩ፣ ግን በቃ አንቺን ላለማስቀየም፣ አንቺን ላለማስከፋት፣ ለአንቺ መጥፎ ነገር ቃላቶችን ላለመናገር ብሎ ትቶሽ ሄደው ማለት ነው። እና ብሩኬ ትለያለህ፣ የሆነን ለመናገር በጣም ትሁት ነህ፣ በጣም ምርጥ ልጅ ነህ። እና እንግዲህ በዚሁ ቀጥል እንላለን። ይቅርታዋን ተቀብሎላታል፣ በጣም ደስ ይላል። ፍጼም በጣም ጥሩ ስራ ነው የሰራው። እንግዲህ እነሱ እንድለያዩብኝ አልፈልግም፣ እኔ እንደዚህ ነገር ማለት እንደዚህ ይፈጠራል ብዬ አላሰብኩም ነበር፣ ግን በቃ እኔ እነሱ እንድለያዩብኝ አልፈልግም፣ አንድ ላይ እንዲሆኑልኝ ነው የምፈልገው ብሏል ማለት ነው። እሷ ደግሞ በጣም ደንግጣ ነበረ ስልክ አላነሳ ሲላት። ምክንያቱም ያው ስልክ አለማንሳት ማለት ሁላችሁም እንደምታውቁት በጣም ከባድ ነው። አንድ ሰው ስልክ የማያነሳው ከሚወደውና ከሚያከብረው ወይም በዛ ሰው ትልቅ ቦታ ስለሚኖረው በቃ ስልክ አያነሳም ማለት ነው። ስለዚህ ስልክ ሳያነሳ ሲቀር ደግሞ ያ መጥፎ ነገር መጥፎ ቃላቶችን ተናግሮ ላለማስቀየም ሲል ያው ስልክ አያነሳም። ያ ስልክ የማይነሳ ለሱ ደግሞ በጣም ብዙ ነገር ያስባል። ምን ሆኖ ነው? ምን አድርጌ ነው? በቃ ይቅርታዬን አልተቀበለኝም፣ በቃ አይመለስልኝም፣ በቃ ብዙ ነገር ነው የምናስበው። እና ስለዚህ ያው እሷን በጣም ተጨንቃ ነበረ። ለምን ስልክ አላነሳልኝ? ምን አድርጌ ነው? በቃ ይቅርታ አልኩኝ እኮ ከይቅርታ በላይ ምን ላድርግ ምናምን ብላለች። ያው እንግዲህ ይቅርታሽን ተቀብሎልሻል፣ ግን ፕራንኩ ተሳክቶልሻል። በጣም ጎበዝ ነሽ፣ ሰርተሽለታል ብሩኬን። ቪዲዮ ግን ትማሩበታላችሁ ምናምን ተብሏል። እኔ እውነት ለመናገር አሁንም ድጋሚ የምለው ነገር ቢኖር እንደዚህ አይነቱ ያስተምራሉ። ያው አሪፍ ነው፣ አሪፍ ነው። ማንንም መፈተን እንደሌለብን ነው የሚያስታውቀው የሚያሳየው ማለት ነው። የምንወደውንና የምናከብረውን ወይም ለዛ ሰው የምናፈቅረው ከሆነ ከልብ የምንወደው ከሆነ መፈተኑ ወሳኝ ነው ብዬ አላምንም። እኔ አይመስለኝም መፈተኑ። ግን የእውነት አዎ ትምህርት ይሆናል። መፈተን እንደ ካለብን አስበን ከሆነም እንዳንፈተን በቃ ጥሩ እንዳልሆነ። ምክንያቱም የሚወደንና የሚያከብረን ሰው ስንፈትነው በቃ ይሄ ሰውማ ከጥርጣሬ ጋር ነው እኔ ጋር የሚኖረው ምናምን ብሎ ስለሚያስብ መፈተን ወሳኝ ነው ብዬ አላምንበትም እና ምናልባት ብዙ ልጆች የሚያደርጉም ስላሉ ከአሁን በኋላም ከዚህ ነገር ይቆጠባሉ ብዬ አስባለሁ። ምክንያቱም መፈተን ምንም የሚያመጣው ነገር የለም። አብራችሁ እየኖራችሁ አብራችሁ በተለይ ፍቅረኛሞች ወይም ባለትዳር ወይም ደግሞ ወደፊት ለማጋባት ያሰቡ ምናምን ካሉ ይሄ ነገር እኔ ጥሩ ነው ብዬ አላስብም። ስለፈተን ነው ለእኛ ይሆናል ማለት አይደለም፣ ስላልፈተን ነው ደግሞ ከኛ ይሄዳል ማለት አይደለም። ያ ሰው የምንወደው የምናከብረው ሰው እንደውም እንደዚህ አይነት ነገር ባደረገን ቁጥር እየተናደደ ወይም ሌላ ስሜት እየተቀየረ ይሄዳል ማለት ነው። እና መፈተኑ ወይም በሌላ ሰው እንደዚህ ማስደረጉ መልካም ነው ብዬ አላስብም። ይጎዳል እንጂ ይጠቅማል ብዬ አላስብም፣ 100% እኔ በበኩሌ ማለት ነው። በሌላ ዙሪያ ደግሞ ምናልባት
አሁን ሰው እውነት ነው አይታመንም። በጣም ከባድ ነው ያለንበት ጊዜ። አይታመንም ሰው መልካም መስሎ ቀርቦ ወይም በቃ አብረን እንኖራለን፣ በተለይ በገንዘብ ዙሪያ የሆነ እንትን ካሉ አብረን እንኖራለን፣ በቃ ምንም ችግር የለም፣ እወድሻለሁ፣ አፈቅርሻለሁ የሚሉ ብዙዎች አሉ። እንደውም እኛ አረብ ሀገር ያሉ ሴቶች ጋር በጣም ብዙ ልጆች እንደዚህ በዜሮ እየተበሉ አሉ። ንጹህ ጓደኞቻቸው መስለው ቀርበው ስንት ልጆችን ገንዘባቸው በልተዋል ማለት ነው። እና እንደዚህ ከመደረግም ደግሞ ይሄ ሊያስተምር ይችላል። እውነት ነው። ያም ሆነ ይህ ቪዲዮ አሪፍ ነው፣ እሷም ተሳክቶላታል። በጣም ጎበዝ ነሽ ሀይሚሻ። እንግዲህ ቀጣይ ቪዲዮ ግን ሀይሚ መቀጣት አለባት፣ ሀይሚ መቀጣት አለባት እየተባለ ነው። ሀይሚሻዬ እንግዲህ ትቀጫለሽ ብዬ አስባለሁ። ይቅርታ በይቅርታሽ በደንብ እንድሰምርልሽ ደግሞ ብሩኬን በደንብ በስጦታ አንበሽብሹ እና በደንብ አድርገሽ ይቅርታውን ጠይቂ ማለት ነው። ግዴታ ግን መቀጣት አለብሽ። ይህን ሁሉ አሰቃይተሽው አራት ቀን ሶስት ቀን ነው አራት ቀን መከራውን አሳይተሽውማ ባትቀጭ ጥሩ አይመጣም። ስለዚህ መቀጣት አለብሽ ሀይሚሻ፣ ተቀጪ፣ ጥሩ ቅጣት መቀጣት አለብሽ። ግን ጉድሽ ነው ሀይሚ፣ ጉድሽ ነው። ይጠብቅሻል። እኔ ነኝ ያለ ፕራንክ ነው የሚያደርግሽ ደግሞ ይሄን ብድሩን ለመመለስ እኔ አልፋታችሁም ብድራችሁን እመልሳለሁ ብሏል ማለት ነው። ምን አይነት ወይም በምን አይነት መንገድ እንደሚመልሰው እንግዲህ ፈጣሪ ይወቀው። ብሩኬ ኃይለኛ ፕራንክ እንደሚሰራችሁ እርግጠኛ ነኝ። ምክንያቱም እንደዚህ ጉድ እንዳደረጋችሁት እናንተን ደግሞ ጉድ ማድረግ አለበት። በተለይ ሀይሚንማ በቃ እንደውም ወይ ሌላ ፍቅር አለው ምናምን ብሎ የሚወዳትን ልጅ ምናምን ይዞ እንዳይመጣ ነው የምፈራው። ግን ብሩኬ ደግሞ ማለት ነው በቃ ካሁን በኋላ አንተ ራሱ እንደምትወዳትና እንደምታፈቅራት መናገር አለበት። ስለዚህ አንተ እንደምትወዳትና እንደምታፈቅራት ያስታውቅብሃል። የማትወዳት ቢሆን ኑሮ በልብህ ውስጥ ትልቅ ቦታ ባይኖራት ኑሮ መጥፎ ቃላት እንኳን ተናግረህ ላለማስቀየም ስትል ጥለህ አትሄድም ነበረ። ስለዚህ ትወዳታለህ። በቃ አንተም እንደምትወዳት በአደባባይ ግለጽላት ማለት ነው። በቃ እንደምታፈቅራት በአደባባይ መግለጽ አለብህ። ስለዚህ ሰርጋችሁን እንድታውሉ ደግሞ እንዳብረሽ እና እንደሩታ ማለት ነው። እና ሀይሚሻ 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 ፍጼ ተሳክቶላቸዋል። እንግዲህ ብሩኬ ደግሞ የምታደርገውን ፕራንክ እንጠብቃለን። እስኪ ምን አይነት ፕራንክ እንደምታደርጋቸው እንጠብቃለን ብሩካችን ማለት ነው። የዛ ጊዜ ግን ሀይሚሻ እንዳታለቃቀሽ አደራሽ፣ እንዳታለቃቀሽ። ምክንያቱም አንቺ ነሽ የጀመርሽው እንደዚህ አይነት ፕራንክ እኔ በህይወቴ ተደርጌ አላቅም እያለ ነው ብሩኬም። ብሩኬ ደግሞ የሚሰራውን እና የሚያደርገውን ፕራንክ አንቺ ራስሽ መሸከም አለብሽ፣ መቻል አለብሽ። አንቺ ያመጣሽው እስከሆነ ድረስ አንቺ ትጨርሽዋለሽ ማለት ነው ሀይሚሻዬ። እና ውድና የተከበራችሁ ቤተሰቦቼ ከልብ አመሰግናለሁ። ቪዲዮውን ከወደዳችሁት ላይክ አድርጉልኝ።